ላችን ገናድር ያደጋል ዛ ልገናለምን ይዞራል ዳራ ማቅዘደረሳል ለታ ያሸንፋል የተወደዳችሁ ቅዱሳን ደም ሰነበታችሁ ጌታ የተመሰገነ ይሁን በዚህና በምቀጥሉት ሳምንታት አንድ ወሳኝ የሆነ ርዕሰ ጉዳይ አብረን እንነጋገራለን እሱም ደግሞ የወንጌል ጉዳይ ነው ወንጌል ምንድን ነው ወንጌል ይዘቱ ምንድን ነው የወንጌል አገልጋዮች እነማን ናቸው ወንጌልን የምናገለግልበትስ መንገድ እንዴት ነው በምሉ ጉዳዮች ዙሪያ በተከታታይ የምንነጋገርበት ጊዜ ይሆናል ጌታ መልካም ጊዜ ይሰጠናል ጸልየን ወደ እነዚህ ሀሳቦች እንሄዳለን እግዚአብሔር መልካም ጊዜ እንዲሰጠን ከቃሉ እንዲያስተምረን ደግሞም በዚህ ትምህርት እግዚአብሔር ቤተ ክርስቲያንን ግለሰቦችን ቡድኖችን ወደ ወንጌል ሀሳብ እንዲመልስ ጸልየን እንጀምራለን ጌታ አምላካችን እናመሰግንሃለን ወንጌልን የሰጠህን በወንጌል እንድንድን የረዳህን ዛሬ ደግሞ የወንጌል አገልጋዮች ያደረከን በዚህ ወንጌል ዙሪያ መሰረታዊ የሆኑ ጉዳዮችን ስንነጋገር መንፈስ ቅዱስ ማስተዋል እንዲሰጠን እኔን ባሪያህን እንድታግዘኝና በሚሰሙ ሁሉ ላይ ጸጋን አንተ አብዝተ ጌታ ሆይ ይሄ ቃል ለሕይወት ለውጥ እንዲሆን በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን አምላካችን እግዚአብሔር አንተ መልካም አምላክ ጊዜን እድል ሰተህናል የሰጠህን እድል ደግሞ እንዳይባክን ቃልህን እንድንሰማ ሰምተን እንድንታነጽ መንፈስ እያግዘን በጌታ በመዳንታችን በኢየሱስ ክርስቶስ ስም አሜን ወንጌል ምንድን ነው ይሄ ጉዳይ በዚህ ጊዜ ለመነጋገር አጀንዳ እንዲሆን ለምን አስፈለገ የሚሉ የሚጠይቁ ሰዎች ይኖራሉ ለምን ብዙ አጀንዳ አለ አይደለም ወይ ብዙ መነጋገር የሚገባን ነገሮች አሉ አይደለም ወይ ይሄ የውንጌል ጉዳይ ወንጌል ምንድን ነው የምለው ሀሳብ እሱን ሰው ሁሉ የሚያውቀው ጉዳይ አይደለም ወይ የምል ጥያቄ የሚጠይቁ ሰዎች ሊኖሩ ይችላሉ ጥቂት ሀሳቦችን ለምን ይሄ ሀሳብ እንዳስፈለገ አላችሁ? ከመቼውም ጊዜ በላይ የወንጌል ጉዳይ የወንጌል እውነት እየተቀየጠ እየተበረዘ እየመጣ ያለበት ዘመን ላይ አሁን ደርሰናል ጥርት ያለው የክርስቶስ ኢየሱስ ወንጌል የደህንነት ወንጌል የዳንበት እውነት አሁን በአንድም በሌላም የተለያዩ አጃቢዎች የተለያዩ መሸፈኛዎች የተለያዩ ማባበያዎች የቀረቡ ሰዎች ትክክለኛውን የወንጌል እውነት እንዳይሰሙ ሰዎች ወደ እግዚአብሔር ሐሳብና አጀንዳ ወደ ዘላለም ህይወት እንዳይሳቡ መልእክቱ ይዘቱ እየተበረዘ ያለበት ጊዜ ስለሆነ ስለ ወንጌል መነጋገር ይሄ አስፈላጊ ወቅት ነው ወገኖቼ አውሮፓውያንና አሜሪካውያን ቤተ ክርስቲያን ዛሬ ወደ ደረሰችበት ደረጃ የደረሰችው ትክክለኛው ወንጌል ባለመሰበኩ እግዚአብሔር በሰጣቸው ውድል የተለያዩ የፖለቲካ ደግሞም ማህበራዊ የማነቃቂያ መድረኮች የተለያዩ ነገሮች ስለ ሰብአዊ መብቶች በተመለከተ ከወንጌል ዘወር ብለው ወደ እነዚህ አጀንዳዎች በዞሩ ጊዜ ወንጌል በትክክል ወደ ህዝቡ ሳይደርስ ቀርቶ የወንጌል እውነት የሰውን ህይወት ሳይለውጥ ቀርቶ ዛሬ ቤተ ክርስቲያን የተዘጋች ያለችበት ደረጃ ላይ ደርሰዋል የኢትዮጵያን ቤተ ክርስቲያን የአፍሪካን ቤተ ክርስቲያን ወንጌልን በትክክል ጥርት አድርገን መስበክ ካልቻልን በዚህ በእግዚአብሔር ቃል የተቀመጠውን እውነት ለሰዎች ማስተላለፍ ካልቻልን ለኃጢአት መድሃኒት አይገኝ ምክንያቱም አንዳንድ ጊዜ በማባበያ ለምሳሌ የታመሙ ሰዎችን በህመም ማስታገሻ ብቻ ከበሽታቸው እንዲፈወሱ ማድረግ አንችልም ለበሽታቸው ትክክለኛ መድኃኒት ልሰጣቸው ይገባል እንደዚሁ ደግሞ ለኃጢአት መፍትሄው መድሃኒቱ ትክክለኛው የክርስቶስ ኢየሱስ ወንጌል እንጂ ማስታገሻ የሚሆኑ ማባበያዎች በዚህና በዚህ የምናቀርባቸው አደሉ ዛሬ በቤተ ክርስቲያንም ዙሪያ በምድራችንም በምንመለከትበት ጊዜ ሰዎች ኃጢአተኛ መሆናቸውን ተረተው የእግዚአብሔር ልጅ የክርስቶስ ኢየሱስ ከኃጢአት ከበደል የማንጻት ስራ እንደሚያስፈልጋቸው በክርስቶስ ኢየሱስ በመስቀል ላይ ተፈጸመ ተብሎ ያለቀውን ሥራ በእምነት ተቀብለው ከኃጢአታቸው ነጽተው ቀንበራቸው ተሰብሮ የዘላለም ሕይወት እንደሚያገኙ በትክክል ይሄ የወንጌል እውነት ካልተቀመጠ ብዙ ሰዎች ከችግራቸው ለመላቀቅ ወደ ቤተ ክርስቲያን ይመጣሉ የወንጌል እውነት ገብቷቸው ሳይሆን በአንድም በሌላም መንገድ ይሄ ከሆን ቤተ ክርስቲያን ከህጥቅ እንዲህና እንዲህ ይሆንልሃል ትባረካለ ደግሞም ከበሽታ ትፈወሳለ ያና ይሄ ያገኘሃል ተብለው ተባብለው ይመጣሉ ይሄ ወንጌል ሊሆን አይችልም ሰው የዘላለም ህይወትን ካላገኘ በምድራዊ ነገር ቢባረክ ሰው አለምን ሁሉ ቢያተርፍ ምንም ልጠቅመው አይችልም ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 6 ከውጥር 25 ጀምሮ ህዝቡ ከባህር ማዶ አገኙትና ወደዚህ መች መጣህ ብለው የእሱን አብሮነት የፈለጉ ጊዜ ጌታ ኢየሱስ እንደዚህ አላቸው የጠየቃችሁንትና የምትፈልጉኝ ይህንን አብሮነት የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ እንጂ ምልክት ስላያችሁ አይደለም። ምድራዊ ነገራችሁ ስለተሳካ ከዚያም የተነሳ ሁል ጊዜ ያንን የእናንተ ምድራዊ ችግር እንዲፈታ ስለፈለጋችሁ ይህንን አብሮነት የፈለጋችሁት በዚህ ጉዳይ እንጂ እኔ የዘላለም ህይወት እንዳለኝ እንደሚሰጥ ደግሞም የእግዚአብሔር መንግስት እንደሚያስፈልጋችሁ የእኔ አብሮነት ስለ እግዚአብሔር መንግስት ስለ ስለዘላለም ስለ ዘላለም ህይወት እንደሆነ አደለም ብሎ እንደወቀሳቸው ከዚያም በኋላ እነዚህ እንጀራ የበሉ ሰዎች እስኪሰናከሉ ድረስ በደንብ ተናገራቸው ምን አላቸው እናንተ እኮ አባቶቻችሁ በምድረ በዳ መናበሉ መናከበሉ በኋላ በምድረ በዳ ሞቱ ነገር ግን እናንተ የዘላለም ህይወት እንዲኖራችሁ የሰውን ልጅ ሰማያዊ የሆነውን እንጀራ መብላት አለባችሁ ብሎ ተናገራቸው ይሄ ጉዳይ የሚያስጨንቅ ንግግር ነው እንዴት እሱ ስጋውን ሊሰጠን ይችላል እንዴት ደሙን ሊያጠጠን ይችላል ብለው ለመስማት እንደከበዳቸው እንመለከታለን ከዚያ በኋላ ነው ብዙ ሰዎች ከከበዳቸውና ከተመለሱ በኋላ ጌታ ኢየሱስ ደቀ መዛምርቱንም እናንተም እንኳን ልትዱ ትፈልጋላችሁ ብሎ እንደጠየቃቸው እንመለከታለን ጴጥሮስ እዚያን ጊዜ ነው አንተ ይህወት ቃል አለ ከአንተ ወደ ማን እንሄዳለን ያለው ዛሬም በዚህ ዘመን የወንጌል እውነት ሳይገባቸው በቤተ ክርስቲያን በአንድም በሌላም አባብለን የሰበሰብ ናቸው ሰዎች ድነዋል የወንጌል እውነት ተረተዋል ልንል አንችልም ወንጌል በቤተ ክርስቲያን እንኳን በዚህ ዘመን ልሰበቅ ይገባል ሰው የመጣው ሰው የተሰበሰበው እውነት ገብቶት የደህንነት እውቀት ተረቶ ደህንነቱ ከሁሉ እንደሚበልጥ አስቦ ሳይሆን በተለያየ ምክንያት በተለያየ ጥያቄ በተለያየ ችግር መቶ ሊሆን ስለምችል ይህንን በቤተ ክርስቲያን እንኳን እንደገና የወንጌል ጉዳይ መነሳት አለበት ብዬ አስባለሁ ሌላው በምድራችን ላይ በወንጌል ስም ብዙ ንግድ እየተነገደ ነው ውሃም የሸጠው ዘይትም የሸጠው የምነሳው የወንጌል ስም ነው ለራስ የገንዘብ የንብረት ፍላጎት በወንጌል ስም ብዙ የሚደረጉ ነገሮች የወንጌልን ስም የሚያስነቅፉ የወንጌልን አገልጋዮች ስም የሚያስነቅፉ ብዙ ነገሮች በዚህ ምድር እየተደረጉ ያሉበት ጊዜ ላይ ነን ያለ ነው ጳውሎስ ከዚህ የተነሳ ነው በሁለተኛ ቆሮንቶስ 217 ላይ በቆሮንቶስ ያለውን ሁኔታ ልክ እንደኛ ዘመን እንደዚሁ ወንጌል እየተቀላቀለ የሚሸቀጥበት ዘመን ስለነበረ ይሄ ወንጌል ሌሎች ቀላቅለው እንደሚሸቃቅቱ እንደዚህ አደለንም እኛ እኛ ግን በቅንነት እርሱን ክርስቶስን እንሰብካለን እያለ ለቆሮንቶስ ሰዎች ይጽፍላቸዋል እንግዲህ ዛሬ ይህንንም ያደረገ ያንንም ያደረገ አፈርም የሸጠ ጨውም የሸጠ ዘይትም ውሃም ሰብስቦ በወንጌል ስም የሚነግዱ ብዙ ሰዎች በተነሱበት በዚህ ጊዜ እውነተኛውና ጥርት ያለው ወንጌል ምንድን ነው ለወንጌል መስጠት ማለትስ ምንድን ነው አንዳንድ ሰዎች እነዚህን የተለያዩ ነገሮች ያደርጉና አይ ለወንጌል ሰጠው ብለው ራሳቸው ልክ ወንጌልን እንዳገለግሉ ሊያስቡ ይችላሉ ግን ማሰብ ያለብን ትክክለኛው ለወንጌል መስጠት ወንጌልን ማገልገል ማለት ስለ ወንጌል መናገር ማለት ምን ማለት እንደሆነ ሁላችንም ልንረዳ ይገባናል ማን ናቸው ወንጌል ሰባኪዎች ወንጌልን እውነተኛውን ወንጌል የሚሰብኩ እነ ናቸው የሚለውን የእግዚአብሔር ህዝብ ለይቶ ማወቅ አለበት ያለበለዚያ የተበረዘ ወንጌል ውሃ የተጨመረበት ትክክለኛ ፈውስ ሊያመጣ የሚችል ከኃጢአት በሽታ ሊያነፃ የሚችል ወንጌል ካልተሰበከ ሰዎች አይድኑም ሰዎች አባል ይሆናሉ ግን በእግዚአብሔር መንግስት የለሉ ይሆናሉ ማለት ነው ሌላው ስለ ወንጌል ጉዳይ መነጋገር ያለብን ቤተ ክርስቲያን ከወንጌል አጀንዳ እየወጣች ነው ዛሬ በቤተ ክርስቲያን ዋናው አጀንዳ ወንጌል የሆነ አይደለም በእርግጥ እንመለከታለን መንገድ ላይ የሚሰብኩ ግለሰቦች አሉ ቡድኖች አሉ ለወንጌል እየታገሉ ያሉ ወንጌልን ለመስበቅ ወንጌልን ለማዳረስ ዋጋ እየከፈሉ ያሉ ሰዎች እንዳሉ ይሄ አይካድም ግን እንደ ቤተ ክርስቲያን እንደ አብያተ ክርስቲያናት ለዚህ ለተጠራንበት የወንጌል አጀንዳ የመቆም ጉዳይ መሰረታዊ አጀንዳ እየሆነ አይደለም በዚህ ምክንያት ነው ቤተ ክርስቲያናት የሚለያዩት ቤተ ውስጥ ብዙ ክፍፍል ብዙ ልዩነት የሚፈጠረው ከዋና አጀንዳችን እግዚአብሔር ከሰጠን ከዚህ አጀንዳ ወደ ጎን ስንል ብዙ ልዩ ልዩ አጀንዳዎች ብዙ ልዩ ልዩ ሀሳቦች ቤተክርስቲያን ይስተናገዳሉ ማለት ነ ስለዚህ ቤተክርስቲያን መመለስ አለባት ይህንንም ቤተክርስቲያን እንድትመለስ ቤተክርስቲያን ዋና አጀንዳ እንድትመጣ የወንጌል ጉዳይ መነሳት አለብን መነጋገሪያ መሆን አለበት ብዬ አስባለሁ በቤተክርስቲያን በእግዚአብሔር ቃል ውስጥ በምንመለከትበት ጊዜ ለቤተ ክርስቲያን በቤተ ክርስቲያንም የሚሰጡ ጸጋ ስጦታዎች ሆነ የእግዚአብሔር ኃይል የተሰጠው ደግሞም አደራ ለቤተ ክርስቲያን የተሰጣት የወንጌል አጀንዳ ነው ማቴዎስ 28 ላይ ጌታ ኢየሱስ ሂዱ ያለው ወንጌልን እንድንሰብክ ወንጌልን እንድንመሰክር ደግሞም ደቀ መዝሙር እንድናደግ ነው ለዚህ ነው የተጠራ ነው በሐዋርያት ሥራም በምንመለከትበት ጊዜ ለቤተ ክርስቲያን ለሜመና ለአገልጋዮች ኃይልን ትቀበላላችሁ ከዚያ ምስክሮቼ ትሆናላችሁ ነው የተባለ በዚህ ምድር ላይ የምንኖርበት ሌላ አጀንዳ አይለንም እንደ ግለሰብ ቢሆን እንደ ቡድን ቢሆን እንደ ቤተ ክርስቲያን እንደ አብያተ ክርስቲያናት እንደ ዓለም አቀፍ የቤተ ክርስቲያናት ህብረት ቢሆን ያለን አንድ አጀንዳ ነው የእግዚአብሔር መንግስት ለማስፋት ወንጌልን ለማገልገል ነው ታዲያ ይሄ ወንጌል ወደ ጎን ተትቶ ሌላ አጀንዳ በቤተ ውስጥ በገባበት በዚህ ጊዜ ቤተ ክርስቲያን መመለስ አለባት ይህንን መነጋገር አጀንዳ ማድረግ አለብን ሌላው በዚህ ጊዜ መነጋገር ያስፈለገን ምክንያት ወደ ዋናው ሀሳቤ ከመምጣቴ በፊት መነጋገር ያስፈለገበት ጉዳይ የቤተ ክርስቲያን ተጽዕኖ እየቀነሰ ነው ቤተ ክርስቲያን ጨውና ብርሃን ሆና የተጠራችው ነገር ግን ይሄ ጨውና ብርሃን ሆና የተጠራችበት ጥሪ በምድር ላይ በተግባር እየተገለጠ አይደለም ለምን ከተባለ ወንጌል እየተሰበከ ሰዎች እየዳኑ የሰዎች ህይወት እየተለወጠ ደቀ መዝሙር እየሆኑ አይደለም እንግዲህ ሰዎች ደቀ መዝሙር መሆን የሚጀምሩት ከመልእክቱ መጀመሪያ ከሚሰሙት መልእክት ጀምሮ ነው ጥሩ እውነተኛ የሆነ ትክክለኛ የወንጌል ምልክ ከሰሙ በትክክለኛ መሰረት ላይ ይቆማሉ በትክክለኛ መሰረት ላይ ከቆሙ ደቀ መዝሙር ይሆናሉ ደቀ መዝሙር ከሆኑ ደግሞ በማህበረሰባቸው ላይ ተጽዕኖ የሚያመጡ ይሆናሉ ማለት ነው ያ ስላልሆነ እስከ ዛሬ ድረስ በምድራችንም ቢሆን ተጽዕኖ እንድንፈጥር መልካም በጎ ተጽዕኖ እንድንፈጥር የሚጠብቁን ብዙ ነገሮች አሉ እያደረግን አደለም ከስር መሰረቱ ሄደን መፈተሽ አለብን የቱጋ ነው መስመር የሰዓት ነው የቱ ጋ ነው ከመስመር የወጣ ነው ብለን ማየትና እንደገና ራሳችን ልንፈተሽ ይገባል በዚህ ምክንያት የወንጌል ጉዳይ መነጋገሪያ መሆን አለበት በዚህም በሚቀጥሉትም ሳምንታት ስለ ወንጌል አብረን እንነጋገራለን እንድትከታተሉ ደግሞ ሀሳባችሁን አስተያየታችሁንም ደግሞ በሚመቸው መንገድ ለዚህ ለሚዲያ እንድታስተላልፉና ይሄ መነጋገሪያ እንዲሆን ፈልጋለሁ ጌታ ኢየሱስ ይባርካችሁ አንድ ክፍል ከአንደኛ ቆርንቶስ ምዕራፍ 1 አነብ አነብና በዚህ ሀሳብ ላይ ጥቂት ሀሳቦችን እጨምራለሁኝ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር አንድ ጀምሮ እንደዚህ ይላል ወንድሞች ሆይ የሰበኩላችሁ የተቀበላችሁትን በርሱም ደግሞ የቆማችሁበትን በእርሱም ደግሞ የምድኑትን ወንጌል አሳስባችኋለሁ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ እኔ ደግሞ የተቀበልኩት ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደምል ክርስቶስ ስለ ሞተ ተቀበረም መጽሐፍ እንደምል በሦስተኛው ቀን ተነሳ ለከፋም ታየ በኋላ ለአስራ ሁለቱ ከዚያም በኋላ ከአምስት መቶ ለሚበዙ ወንድሞች በአንድ ጊዜ ታየ ከነሱ የሚበዝቱ እስካሁን አሉ አንዳንዶቹ ግን አንቀላፍተዋል ከዚያም በኋላ ላይቆብ ኋላም ለሐዋርያት ሁሉ ታየ ከሁሉም በኋላ እንደ ጭንጋብ ለሚሆን ለእኔ ደግሞ ታየኝ እኔ ከሐዋርያት ሁሉ የማንስነኝና የእግዚአብሔርን ቤተ ክርስቲያን ስላሳደቱ ሐዋርያት ብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ ነኝ ለእኔ የተሰጠኝ ጸጋ ከንቱ አልነበረም ከሁላቸው ይልቅ ግን ደከም ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም እንግዲህስ እኔ ቢሆን እነርሱ ቢሆኑ እንዲህ እንሰብካለን እንዲሁም አመናችሁ ይላል ክብር ለጌታ ይሁን በዚህ ክፍል ላይ ጳውሎስ እነዚህ የቆሮንቶስ ሰዎች በብዙ ጸጋ እግዚአብሔር የባረካቸው ናቸው ትንቢት አለ ልሳን አለ ፈውስ አለ ዝማሪ አለ እናውቃለን አንደኛና ሁለተኛ ቆርንቶስ ቤተ ክርስቲያኒቱ በተለያየ ጸጋ የተባረከች እንደሆነች ደግሞም በመሳዊ ህይወታቸው ችግር እንደነበረባቸው የተለያየ ድካም እንደነበረባቸውም ደግሞ እናያለን እንመለከታለን ጳውሎስ ስለ እነዚህ ጸጋ ስጦታዎች እነዚህ ፀጋ ስጦታዎች በፍቅር መገልገል እንዳለባቸው ካሳሰባቸው በኋላ ስለ ወንጌልነት እንዴት እንደተመረጡ በቆሮንቶስ አንደኛ ቆሮንቶስ ላይ እንዴት እንደተመረጡ እግዚአብሔር እንዴት እንደመረጣቸው ካሳሰባቸው ከነገራቸው በኋላ ግን አንድ መሰረታዊ እውነት እንደገና ማሳሰብ የሚገባኝ ጉዳይ አለ እሱም የወንጌል ጉዳይ ነው ብሎ ስለ ወንጌል ጥቂት ሀሳቦችን ያነሳላቸዋል ይሄ ወንጌል ምንድን ነው ብለው ለሚጠይቁ ሰዎች እንዲህ ይላቸዋል ወንጌል የዳንበት የተቀበልነው የቆምንበት እውነት ነው በህይወታችን የተገለጠ በህይወታችን ያየነው በህይወታችን የተለማመድ ነው እኛን የለወጠን ወንጌል ነው ወንጌል ህያው የሆነ ወንጌል ነው ታሪክ አይደለም ከዚህ በፊት የተነገረ አይደለም በራሳችን ህይወት የተለማመድ ነው ሰው ያደረገን ታሪካችን የለወጠ እኛም የቆምንበት እውነት እሱ ወንጌል ነው ብሎ ይነግራቸዋል የተቀበላችሁት በእርሱ ደግሞ የቆማችሁት በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይሄ ወንጌል እኛ ራሳችን ሰምተን ተቀብለን በትክክል የቆምንበት ካልሆነ ለመስበክ እንቸገራለን ወንጌል በአንድ በት እንመሰክራለን በህይወት ደግሞ እንመሰክራለን ይሄ ወንጌል እግዚአብሔር በሰጠን አጋጣሚ ሁሉ ከኛ ማንነት ጋር የተሳሰረ ነው የምንኖረው የቆምንበት የተቀበልነው የምንድንበት የዳንበት ወንጌል ከህይወታችን ከኑሯችን ጋር የተሳሰረ ነው ለዚህ ነው ጳውሎስ ክርስቲያን መኖር ካለበት ለዚህ አንድ ወንጌል ነው መኖር ያለበት እሱም ራሱ በተለያዩ ቅብሎች በምንመለከትበት ጊዜ የሚኖርበትን አጀንዳ ይናገራል ቤተ ክርስቲያን ግለሰቦች ምእመናን እኛ አንድ አጀንዳ ነው በምድር የተሰጠን እሱም የወንጌል አደራ ነው እሱ በህይወታችን በምስክርነታችን በንግግራችን በኑሯችን በህብረታችን ውስጥ መገለጥ ያለበት አጀንዳ ነው እሱ ነው በምድር ላይ የሚያኖርን እሱን ስንጨርስ እግዚአብሔር ዚ ምድር የሰጠን ሀላፍነት ስንጨርስ እንሰናበታለን የምንኖረው ለወንጌል ነው ወንጌል ለእኛ የኑሯችን የህይወታችን መገለጫ እንጂ ገንዘብ ማጥረፊያ ራሳችንን በአንድም በሌላ መንገድ በወንጌል ስም የምንሸክጥበት ወንጌል ለእኛ እንደዚህ የቀለለ አይደለም ይሄ ወንጌል ለእኛ መቅለል የለበትም ለእኛ ወንጌል የከበረ ነው ይህን የከበረ ወንጌል ለማሰራጨት ለመናገር በህይወትን በኑሮም ልንገለጥ ይገባል የዚህ ወንጌል ጉዳይ የሁላችን የዳንን ሰዎች በወንጌል መሰረት ላይ የቆምን ሰዎች ለዚህ ወንጌል እንደገና ራሳችንን ሰተን ህይወታችንን አድሰን መልሰን ደግሞ ለመመስከር እንደገና ማደስ አለብን ብዬ አስባል ቤተ ክርስቲያን የምትታደሰው ወደ አጀንዳዋ ስትመለስ ነው ይህንን ጳውሎስ ለቆሮንቶስ ሰዎች ያሳስባቸዋል እኛም በዚህ ዘመን ያለን ሰዎች በዚህ ጉዳይ ላይ በደም ማሰብ አለብን ሌላው ይሄ ወንጌል ከጌታ የተሰጠን ነው ጳውሎስ እንደዚህ ይላል እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፍ በሰጠኋችሁ እኔ ይሄ ወንጌል ከሰው የመጣ አይደለም የሰው ብልዝብና አይደለም ሰው የመሰረተው አይደለም ከሰው ሀሳብ የመነጭ አይደለም ይሄ ከጌታ የተቀበልነው አደራ ነው ከእግዚአብሔር የተሰጠ ነው ይህን አደራ ደግሞ አንዱ ለአንዱ ሲያስተላልፍ አባቶቻችን ለእኛ እኛ ደግሞ ለልጆቻችን የምናስተላልፈው አደራ ነው ከከበረ ጌታ ሁሉን ከምችል ካዳነን ጌታ የተቀበልነውን ይህን የወንጌል አደራ ችል አይገባም ይህንን አደራ ካልፈጸምን ነገ እንጠየቃለን ጳውሎስ ለዚህ ነው ይህንን አደራ ተቀብዬ እኔ ደግሞ ሰጠኋችሁ በዚህ በቆሮንቶስ ላይ ምራፍ ሁለት አካባቢ ስንመለከት ጳውሎስ እኔ እኮ እናንተ ጋር በመጣሁ ጊዜ ወንጌልን ብቻ እንዲሰብክ ሌላ ነገር እንዳልጨምር ቆርጬ ነበረ ክርስቶስ ኢየሱስ እንደተሰቀለ እሱ በሞቱ እንዳዳነን ይህንን ነበረ የሰብቅ የነበረው ይህንን ነበረ ደግሞ ለእናንተ አሳልፌ የሰጠኋችሁ ይለናል ለገላትያም ሰዎች እንዴ ክርስቶስ በቤታችሁ እንዲሁ እንደተሰቀለ ተስሎ ነበረ ለእውነት እንዳትታዘዙማን ማን አዜም አደረገባቸው ይላቸዋል ከፊታቸው ይሄ የወንጌል እውነት የዳኑበት እውነት በእግዚአብሔር ቃል የተጠቀሰውን እውነት እንዴት ከዚያ ዘወር እንዳሉና ወደ ተለያዩ ትንንሽ ነገሮች ምድራዊ ነገሮች እንዴት ዘወር እንዳሉ ጳውሎስ ሲገስጻቸው እንመለከታለን የእግዚአብሔር ህዝብ እንግዲህ ይሄ ከጌታ የተቀበልነው ነው ወንጌል እኛ ለእኛ ሰው የሰጠን የሰው አደራ የሰው ኃላፍነት ሳይሆን ቤተ ክርስቲያን የምትሰጠን ኃላፍነት ሳይሆን የዳንን ሁላችን ከጌታ የተቀበል ይህን ወንጌል ለሌሎች የማዳረስ አደራ ከጌታ የተሰጠን ነው ይሄ ብቻ አይደለም ጳውሎስ በቁጥር ሶስት ላይ ስንመለከት መጽሐፍ እንደምል ክርስቶስ ስለ ኃጢአታችን ሞተ ይሄ ወንጌል የመጽሐፍ ቅዱስ መልእክት ነው እግዚአብሔር መጽሐፍ ቅዱስን ሲሰጠን መልእክት አድርጎ ነው የሰጠን ይሄ መልእክት የሚነገር መልክት ነው ሌሎች የሚተላለፍ መልእክት ነው ቁጭ ብለን ማሰላሰል ጥሩ ቢሆንም ካሰላሰልን በኋላ ደግሞ ይህንን መልክት ለሌሎች ማድረስ የሚገባን መልክት ነው አንድ ወንድም እንደዚህ ብለዋል ወንጌል እኮ በቤተ ክርስቲያን የታሰረ አንበሳ ነው ሰዎች በቤተ ክርስቲያን ስለ ወንጌል ይዘምራሉ ሰዎች በቤተ ክርስቲያን ስለ ወንጌል ይናገራሉ ግን ወጥተው በአደባባይ ይህንን ወንጌል በህይወት የማይገልጡበት ሁኔታ በአንደበታቸው የማይናገሩበት ሁኔታ አለና ይሄ ወንጌል መታሰር የለበትም ይሄ የእግዚአብሔር በእግዚአብሔር ቃል ውስጥ የተሰጠን ቃሉን የምናምን የተቀበልን ሁላችንም ይሄ ወንጌል የዚህ የያዝነው የመጽሐፍ ቅዱስ እውቀት የመጽሐፍ ቅዱስ መልእክት ነው ስለዚህ ይሄ ሰማያዊ መልእክት የተሰጠን ይሄ መጽሐፍ ቅዱሳዊ መልእክት ነው ይሄ ወንጌል ደግሞ ጳውሎስ ሌላ አራተኛ ምንላል ይሄ ወንጌል ስለ ክርስቶስ ኢየሱስ ነው እሱም ክርስቶስ ስለ ኃጢአታችን ሞተ ተቀበረም መጽሐፍ እንደምል በሦስተኛው ቀን ተነሳ ለከይፋም ታዬ በኋላ ለአስራ ሁለቱ ይሄ ስለ ሰው አደለም ስለ ሰዎች የተለያየ ልምምድ አደለም ይሄ ስለ ክርስቶስ ኢየሱስ ነው በዚህ ዘመን ብዙ ሰዎች ስለ ልምምዳቸው ብዙ ያወራሉ ስላለሙት ሄልም እንደ ጌታ ስላሳያቸው ነገር ብዙ የሚናገሩት ነገር አላቸው ወንጌል የሰዎች ሄልም ወንጌል የሰዎች መገለጥ ወንጌል ሰዎች በተለያየ መንገድ የደረሱበት ልምምድ ጉዳይ ሳይሆን ወንጌል ስለ ክርስቶስ ኢየሱስ በመስቀል ላይ ስለፈጸመው የደህንነት ሥራ ነው ይሄ ካልተሰበከ የክርስቶስ ኢየሱስ የደህንነት ሥራ በመስቀላ የፈጸመው ስራ በትክክል ካልተሰበከ ለሰዎች ኃጢአት መፍትሄና መድኃኒት አይገኝም ማለት ነው ለዚህ ነው ጳውሎስ የቆሮንቶስ ሰዎችን በትክክል የወንጌሌ እውነት እንዲመሰክሩ እንዲናገሩ የሚያሳስባቸው ስለ ክርስቶስ ኢየሱስ ነው ክርስቶስ ኢየሱስ ስለ ኃጢአታችን እንደሞተ ስለ እኛ ኃጢአት እንደሞተ ክርስቶስ ኢየሱስ እንደተቀበረ መጽሐፍ እንደምል በሦስተኛው ቀን እንደተነሳ በእግዚአብሔር ቀኝ እንደተቀመጠ ይሄንን በትክክል አስረግጠን ልናስተምር ይገባል ወንጌል ማለት ስለ ኢየሱስ ክርስቶስ ስለ ደህንነት ስራው መመስከር ማለት ነው ሌላ አጃቢ አያስፈልግም ለምሳሌ ፈውስም ቢሆን መገለጥም ቢሆን ትንብትም ቢሆን ሰው ከዳነ በኋላ የሚመጡ ነገሮች ናቸው ሰው መጀመሪያ የዘላለም ህይወት ሳይኖረው ስለ ትንብት ስለ ፈውስ ማሰብ የለበትም በእርግጥ ሰዎች በተለያየ ችግር ምክንያት ወደ ቤተክርስቲያን ይመጣሉ ወደ ኮንፍራንሶች ይመጣሉ ግን መስማት ያለባ ቸው ይህን ትክክለኛውን የወንጌል እውነት ሰምተው እግዚአብሔር ቢፈውሳቸው በፈውሳቸው ጌታን ለማምለክ ባይፈውሳቸውም የዘላለም ህይወት አግኝተው በዚያ እንዲጸኑ የማድረግ ስራ መሰራት አለበት መልእክቱም ይሄ መሆን አለበት በመጨረሻም በዚህ ክፍል ስንመለከት ወንጌል ሐዋርያው ጳውሎስ ጥሪያችን ነው እኔ ጥሪዬ ነው ለዚህ ነው የተጠራሁት እግዚአብሔር እኮ እኔ መጀመሪያ ተሳዳቢ አንገላች ነበርኩኝ ግን ከዚህ አውጤቶ እግዚአብሔር ለዚህ ወንጌል ይህንን ወንጌል እንዲናገር የተጠራሁበት ጌታ ኢየሱስ ወደ ራሱ ያመጣኝ አጀንዳ ዋናውና ዋናው የወንጌል ጉዳይ ነው ለዚህ ጥሪ ነው እዚህ ያለሁት እኔን በዚህ ስፍራ ስንመለከት ሁሉ የማንስ ቤተክርስቲያን ያሳደድኩን እኔን በጸጋ ግን እንደዚህ ያደረገኝ ይሄ ለእያንዳንዳችን የሚገባን ሆኖ አይደለም ይህንን መልእክት ይዘን እንድንሄድ ይህንን መልእክት ለሌሎች እንድናደርስ እግዚአብሔር ሲያከብረን ይህንን ጥሪ ሲጠራን ይሄ ትልቅ ጥሪ ነው አክብረን መያዝ የሚገባን ጥሪ ነው እያንዳንዱ ምእመን ጥሪ ያለው ወንጌልን ለሌሎች የማድረስ ጥሪ እያንዳንዱ አጥቢያ ቤተክርስቲያን ሆነ እያንዳንዱ ህብረት እያንዳንዱ ክርስቲያናት እያንዳንዱ ዲኖሚኔሽን ቤተ እምነቶች ጥሪ አላቸው እሱም ጥሪ ወንጌልን ለሌሎች ማድረስ ነው ወንጌል ምንድን ነው ወንጌል የዳንበት ህያው እውነት ነው ወንጌል ምንድን ነው ወንጌል ከጌታ የተሰጠን አደራ ነው ወንጌል ምንድን ነው የመጽሐፍ ቅዱስ መልእክት ነው ወንጌል ምንድን ነው ጌታ ኢየሱስ የደህንነት ስራው ነው ወንጌል ጥሪያችን ነው ጌታ ኢየሱስ ይባርካችሁ እንግዲህ በሚቀጥለው ክብል ሁለት አብረን እንገናኛለን ለዛሬ ይህንን እያሰባችሁ እያሰላሰላችሁ እንድትቆዩ ቆዩ እንድትጸልዩ እግዚአብሔር በውስጣችሁ ያለውን የወንጌል ሐሳብ እንደገና እንዲቀሰቅስ ጸልይላቸዋለሁ ተባረኩ ጌታ ከእናንተ ጋር ይሁን አሜን